አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ውድ ጓደኞቼ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ስራ እንዴት ነው? ሁሉ ሰላም ነው? ያው እንግዲህ ሰሞኑን የሚያሳዝን ነገር ባይጠፋም ደስ የሚለው ነገር ስለሚበዛ በጣም ደስ ብሎናል። እንኳን ደስ ያላችሁ፣ እንኳን ደስ ያለን። አልሐምዱሊላህ፣ ለአላህ ምስጋና ይገባው። ሁሉም ነገር በጊዜው ይሆናል፣ ለሁሉም ነገር ጊዜ መልሳለሁ እና እንኳን ደስ ያላችሁ እያልኩኝ ለዛሬ ትንሽ ግጥም ይዘላችሁ መጥቻለሁ። የግጥሙ ርዕስ እንስቃለን እኛ በቃ እንስቃለን ይላል። የህዝቡን እልልታ ልክ የሌለው ደስታ ሳየው ተገርሜ፣ እንዲህም አሰብኩኝ ደግሜ ደግሜ፣ ተፈቱልን ብሎ እንደ መዘመሩ ምን ነው በዛ ሰሞን ለምን ታሰሩብን? ዘራፍ ዘራፍ ብሎ ዘራፍ እምቢ ብሎ አለመፎከሩ። አሁን ለዚህ ጀግና ማን ይሙት በሞቴ፣ አሁን ለዚህ ጀግና ማን ይሙት በሞቴ፣ አለሁ ለወገኔ አለሁ ለሀገሬ እምቢ ለእምነቴ። ለምንስ ሆነና ክቡር ሰውነቴ፣ በማንስ ሆነና ያማረው ህይወቴ። ጽኑ ቃሉን ሰጥቶ ፍትህን ፍለጋ ከጌቶች ደጃፍ በሰላም ሲጠጋ፣ በግፍ ተጨቁኖ ተገርፎ ተረግጦ፣ በግፍ ተጨቁኖ ተረግጦ ተገርፎ፣ የህይወት ታሪኩ በደሙ ተጽፎ። አሁን ለዚህ ጀግና ማን ይሙት በሞቴ፣ አሁን ለዚህ ጀግና ማን ይሙት በሞቴ፣ ለሀገሩ ክብር ለእምነቱ ክብር ለህዝቡ አንድነት ፍቅር ሰላም ሽቶ፣ ለከፈለው ዋጋ ራሱን ሰውቶ። አሁን ለዚህ ጀግና ማን ይሙት በሞቴ፣ አያንስበትም ወይ ውለታ ቢከፈል ህይወትህ ህይወቴ። አሁን ለዚህ ጀግና ማን ይሙት በሞቴ፣ አያንስበትም ወይ ውለታ ቢከፈል ህይወትህ ህይወቴ። ይሁና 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 ራሳችንን ችለን መቆሙ ሲያቅተን፣ ስንገፋ ወድቀን ሲያባብሉን ስቀን፣ መኖርን መርጠናል በፍርሃት ሞተን። ይሁና ይሁና ቀን ያልፋል በማለት ቅጅት የሚመስሉ ብዙ አሳልፈናል በዚች አጭር ህይወት። ይሁና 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 ቀን ያልፋል በማለት ቅጅት የሚመስሉ ብዙ አሳልፈናል በዚች አጭር ህይወት። ሲስቁልን ስቀን ልባችን ተሰብሮ፣ ብሶት ከኛ ይወጣም ያስቆያ ቁስልና ልጭሮ። ዛሬም አሚን አሚን እውነቱን የማናይ ፍትህ እንላለን በምድር ተጨቁንን ከሩቁ ሰማይ። ዛሬም አሚን አሚን እውነቱን የማናይ ፍትህ እንላለን በምድር ተጨቁንን ከሩቁ ሰማይ። ይሁና በማለት ደስ እንደተሰኘን ሲስቁን ስቃለን፣ ምን እንዳቀመሱን ምንስ እናውቃለን። በግፋቸው ታስሮ ንጹህ ህሊናችን በብሶት ተሞልተን ብቻ እንስቃለን እንስቃለን። መሳቅ አይታክተን። በማሪፋ ሱልጣን። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሁላችሁንም ወዳችኋለሁ፣ በጣም ውድድ አደርጋችኋለሁ። የምትወዱኝም ሌላም ሌላም። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።